السلام عليكم ورحمة الله وبركاته. أستاذ تملي سمتنا هون كقدمو بقتل متيكوت عندت كريستيان لجي لاقبا سلم على ستلين سرق دقس نيلا يسرقوك أنا رسانونا مسلموان نكاح سرنا نكاح سرنا بوهالا لمسلموات زي سلنا سلامي سنلات انبي السلم مالتشنا نكاح سندتي تايال بأسلمنا أهل الكتاب وشن ما قبات يبقى علي مبالم سمتشنا بر اندتنو نيكاو سميونو اتامرو باند لاي بيملسو لين يلال بارك الله فيكم جزاك الله خير ميغرمو نو كو غنا لمسلم لمغاباس يفلغو مسلم عالبش تبابالو اسلمناو تسمامو كتسمامو بهالا لا اسلمناو بزو على مچنقاچون يامالكتو اسلمناو لاي غنا سايسمامو نو ودا غابچا يهدوت منال اسلمناو نو ولت كتاسببت كغابچاو بفيت ور لالو ሁለት ور لالو 3 ور لالو سلمى بيانس دينوان يتوسن ነገር አውቃ በትገባ የዚያን ሙቀን ሰልመ የዚያን ሙቀን ሊያስሩ ነበር ማለት ነው አዎ ሰርጎ ከቀረስ ለምናው ሊቀር ማለት ነው እንዲሆኑ ባጋጣሚ ሆኖ ያቺ ለኒካ ሀስ ለነበረች የምትፈልገው እሷ ስላለፈች ከዚህ በኋላ ምን ትፈልጋለህ ጋብቻው እንደሆነ ተፈጽሟል በዚህ መሐከል ባለየነህ ምስትህነህ ምን ወርጭላለን ነው እሷ ይሄ እሱ ስተት ነው ኒካቸውን ባጥል ነው ከሆነ ሊሰልም ይችላል ከሆነ ላይሰልም ይችላል ላይሆን ይችላል እየተባለ ማለት አህለል ኪታብ ናት አህለል ኪታብ መጽሐፍ ባለቤት ነች ብሎ የመጽሐፍ ባለቤትነቷን አምኖ በዚያ መልኩ ነው ከሆነ የተደረገው ያ ሌላ ነው ህጉ በአህለል ኪታብነቷ ነው ያገባውሃት ብሎ ከሆነ ችግር የለውም ግን እሱ ያለ ያለው ልሰልም ነበር እስልምናው ረሳ ነው አይሆንም ጀዛኩሙላሁ ኸይረን ኡስታዝ ባረከላሁ ፊኩም አንድ ትዕዛችንናት የምትጠይቀው እኔና ባለቤቴ በተሳሳተ ኒካ ትክክል ባልሆነ ኒካ አንድ አመት ኖርና ፈጣዋ ስንጠይቅ ያው እንደገና ማደስ አለባችሁ አሉን ወንድሜ አደሰልኝ አሁን ስጠይቅ ደግሞ 3 ወር መጠበቅ አለባችሁ አሉኝ ባለቤቴ ያለው ኢትዮጵያ ነው እኔ ያለሁት ከዚህ ነው እንዴት ይታያል ምን ማድረግ አለብኝ ወባረከላሁ ፊኩም በተሳሳተ ኒካህ ላይ የነበሩ ወይም ኒካቸው ሲመሰረት ያልነበረ ኒካሁን ሊቆም የሚከለክለው ነገር ኑሮ ኒካህ ከታሰረ ኒካህ ላይ ይባላል ኒካህ ለብርባቸው በሐራም ነበር የተገናኙት እነዚህ በሐራም የተገናኙ ሰዎች በሐራም የተገናኙ ሰዎች መላያት አለባቸው ተለያይተው 3 ወር 3 ደም ማለት ነው ወር አይደለም 3 ደም ቢጠብቁ ጥሩ ነው ካልሆነ ግን አንድ ደም ካየች መሐል ላይ ችግር የለውም ኒካህ ከመታሰሩ በፊት ከተለያዩ አንድ ደም አይታ ከሆነ እንትን ያሉት ኒካህ ማሰር ይችላሉ ችግር جزاكم الله خير أستاذ عندي تهيتاچنا تمتيك أستاذ بارك الله فيكم قرآن قريتشالله بتجودم لقرا تقلي يادركو نو اندو بسواف بمكر درجة من كتاب بقرا يتشالنو يلنيال بسواف فلقينو كتاب لمقرات بارك الله فيكم جزاك الله خيرا بارك الله فيك وندنو سيتنات سيتنج سيتنات አዎ ዘንድሮ ሴቶች ናቸው ጠንከር ጠንከር ያሉ ያሉትና እንደው መቼም ያስፈራ ነገር መጥቷል ወንዱ በጣም ሰሳንፏል ግን ሴቶቹ ማሻአላህ በጣም ጠንክረዋል ቁርአን ተቀርቷል ቁርአን እየተቀራ ነው ቁርአንን ከተቀራ በኋላ ቀጥሎ መሄድ ያለበት ነገር ምንድነው ስለ ሶላት የሚያስተምሩ ስለ ጧሃራ የሚያስተምሩ ስለ ውዱ የሚያስተምሩ ከዚያም ማልፎ ስለ ዘካ ስለ ጾም ስለ ሐጅ የሚያስተምሩ kitabዎች አሉ ትናንሽ kitabዎች አካባቢ ይወስናል እንግዲህ አካባቢ መሻይኾቹ ሻፊዒያ መዝሐብ ያስከቱ ያስተምሩ ከሆኑ አቡ ሹጃ አሉ ከዚህ ሀገር ከሆነች ያሉ ሹሩጡ ሰላት የሼክ መሐመድ ኢብኑ አብዱል ወሃብ kitab አለች መጀመሪያዋ ከሷ ቀጥሎ ያሉትንም እንደዚሁ ፊቅህ kitabዎች የተውሂድ kitabዎች قواعد الاربع وصول الثلاثه እና ከሽፉ ሹብሃት نواقض الايمان እነዚህን አንድ ላይ ተጀልደው የታተሙ መጻሕፍቶች አሉ እነሱን መቅራት ነው ከሱ ቀጥሎ ደግሞ ከተቻለ ጥሩ የሚያስተምር ሰው ከተገኘ kitab التوحيد ቢቀራ ጥሩ ነው በተለይ አስተምሮቱ ጋራ ያለው kitab التوحيد ትምህርት ጥሩ ነው ከዚያ በተጨማሪ بلوغ المرام ከተቀራ ጥሩ ነው الفقه الميسر في ضوء الكتاب والسنة يميل فيه ትምህርት በጣም ጥሩ ነው ወይም ደግሞ የሼክ ሰዓዲ فقه አለች እነዚህ ፍቅሆች እዚህ ሀገር ላይ ብዙ የሚያስተምር ሰው ይኖራል ብያስባለሁ ወደ ፍቅህ ትምህርት ላይ ሲመጣ ያንድ መዝሐብ መጀመሪያ ላይ የተወሰነች ነገርን ማወቅ በጣም ጥሩ ነው እና አይደናገርም አለበለዚያ ከሁሉም የተውጣጣ ትምህርት ማራለው ሲል ምንም የሚይዘው ሳይኖረው የሚቀረው ለዚህ ሁሉ መነሻ ወይም በር የሚከፍት ትምህርት ምንድነው የነህው ትምህርት ነው የነህው ትምህርት ትንሽም ቢሆን መቅመሱ ለሌሎቹ ትምህርቶች የበለጠ እንትን ያረጋግላቸዋል ያቃልላቸዋል
جزاكم الله خيرا وبارك الله فيك استاذ. اهون مهتاچنا تمطيقو علماءوچ وي مستاذوچ يني نو ميشالو يني نو ميبلطو بمالت يتبالو نو يالوت بميديا لاي يمانኛውን الناس انقلف نسن ربشن قالي اخواني نو قالي سلفي نو قالي اندي نو يتبالت حبي لا يتلطف نو يالون مندنو نبيو عليه الصلاه والسلام يازو يالوت من النو من بيزي شالنيال وبارك الله فيكم تلالي سيتنا طياكيو جزاها الله خير اونتو الله بتام بزو وطراتوچ አሉ እነዚህ وطراتوچو ምንድነው ያሉት የቡድን ሸሆች በስተዋል اونتو الله ቡድን ስለ ቡድን የሚጨነቁ ስለ እስላም ከመጨነቅ ይልቅ ለቡድን የሚጨነቁ ሰዎች ብዙ ሰዎች አሉ ገሌ اخواني ነው ገሌ ሰለፊ ነው ገሌ መድኸሊ ነው ገሌ ተክፊሪ ነው ገሌ ምንድነው ብሎ መፈረጅ تبلیغ ነው ብሎ ማወሰንና ሰዎችን ታበላ መስጠት የማንንም ሰው መብት አይደለም እሱ እንዲህ ነኝ ብሎ ያመነበትን ነገር መቼስ ልትለው ትችል ይሆናል አላቅም ከዚያ ውጭ አለ ግን ባለለበት የሌለ ነገር ሊሆን ይችላል አንዳንዱ ተክፊር ትለው ጦርነት ሊያነሳ የሚችል ሰው ይሆናል ሰው ግን አንተ ተክፊር ብለህ ፈርጀህ ገሌ ተክፊር ነው እንዳትቀርቡት ብለህ ሰውየውን ታስፈራራለህ አንዱ ይመጣና ይሄ ወሃቢ ነው ይሄ መድኸሊ ነው ይሄ اخዋኒ ነው ብለህ ትፈርጀዋለህ እሱ ስለዚህ ነገር የሚያቀው ነገር የለው እሱም ያቀው ሙስሊም መሆኑን ነው ይሰግዳል ይጾማል እስልምናን ያስተምራል እስልምናን ይማራል ግን በአመለካከቱ የሆነ ቡድን ተከትሎ ሊሆን ይችላል የሆነ አዝማሚያ ሊኖረው ይችላል ያንን እንደዚህ አድርጎ ማስጠንቀቅና ወንድሞቹ ጋራ ማራራቅ የፊትናዎች ሁሉ ትልቅ ፊትና እሱ ነው ኡማውን እንደዚህ ብትብት አርጎት ያለውም እሱ ነው በዚህ ጊዜ በእንዲህ ያለ ጊዜ ማን ጋር መሆን ነው የሚሻለው ማንን መያዝ ነው ከእንደዚህ አይነት ነገር ነፃ የሆኑ ሰዎች አፈላልጎ በጥርስ ነክሶ መያዝ ያስፈልጋል ወደዚህ ጥሪ የሚያደርጉት ነገሌን ተጠንቀቁ ከነገሌ ጋር እንዳትሉ ከነገሌን ተከተሉ ነገሌን እንጂ እንደላ እንዳትማሩ የሚሉ ሰዎች በጣም መጥፎ ሰዎች ማለት እንደዚህ ናቸው መጀመሪያ ለራሳቸው ራሳቸውን ተዝቂያ ሲያደርጉ አብቁቶላቸዋል ፈላት ዘኳን ፎሰኩም ነው አይ እንደመንሐጅ ይሄ ያካህር ጥሩ ነው እንዴ እንዴ ያሉ የሚያስተምሩ ይልጠቁም ይችላሉ ማንንም ይሁን በሰለፎችም ጊዜ ኺላፍ እኮ አለ አንዱ አንዱ ይላል አንዱ ሌላ ነገር ሊል ይችላል ከመተረዳው መሰረት ነገር ግን ነገሌን ተጠንቀቋቸው እንዲህ ብሎ የሚያከፋፍል በተለይ ሰለፊ اخዋኒ በሚለው ቡድን ላይ ያለው ልዩነት ይሄን ይሃል ያከፋፍል የሚችል ክፍተት አይደለም እኔ የማቀው ይሃል ማለት ነው እርግጥ አንዳንድ ተራ ሰዎች ገና ትናንትና ቁርአን እየቀሩ መናቃቸው የነበሩ ሰዎች ዛሬ ሙፍቲ ሆነው በቡድን ከፋፍለው ሰውን ሲበጠብጡት እናያለን አቅሙ ስለሌለ ምንም ማድረግ አንችልም ምን መከረው ግን በተለይ የዚህ ዓላማ የሌለው ሰው كذي نصع يهون المشايخوش ما أتعلم نصع يهون هلو نمبدن باستقاك اللي يميشلو سوات شعلو الله أعلم جزاكم الله خير بارك الله فيكم كذي بمكتل عندي تهتا چنات صومي صوم عدلهون عصر ريس صومي نگارين تلنيال لك اني دقمو ريع الناس وما عندهون بنيال كودبك عتالو اندي تتايال بمن غري ريع يهون بنيال አራ ምንም ግንኙነት የለውም ሪያ ማንተን ማነው ለተነግራት የማይገባም ጾመቻል ጾመች እሷ ጋር ምንም ግንኙነት አለው ትቆጣለች ምናልባትም እንዳት ስራ ልታቀልላት እንዳት ጾም ፈልጋ ይሆናል እንዳታጾማት ስራ ትጎጃለሽ ብላ ልትከለክላት ስለምትችል ሁሉ መንገርም የለባት ጀዛኩሙላሁ ኸይረን ሷውታችንን ተምትጠይቀው ለመስጊድ ብዬ በቀልቤ ነው ይቸ ነበር የሆነ ብር ያ መስጊድ ያን ብር የሚጨርስ አይደለም አለቀ አልহামዱሊላህ ብሩንም አልሰጠሁኝ ከዛው መስጊድ ላይ ያለ ያደገ የቲም ልጅ ሊያገባ ነው ሲሉኝ ያንንም ብር ለሱ ሰጠሁኝ እንዴት ይታያል ላ ይሄ መስጂዱ حق ነው ለመስጂዱ መስጠት ያለበት የቲም አይባልም ደሞ ለማግባት የደረሰ የቲም አይባልም ደረሰኩ አለፈ በቃ የቲምነቱ እዚያም ስላደገ ደሞ የመስጂዱ ንብረት አይገባውም እና ስለነየተይ በቀልቦ መስጠልበት ለመስጂዱ ከነየተሽ ለመስጂድ ነው ስለታ አይደለም እኮ ነይታለሽ ለኔየው አንዳለሽ ለመስጂድ ተስተ ካልሆነም ባትሰጥም ሌላ ነገርም ብትሰጥም ችግር የለውም ግን ለዚያ መስጂድ ብላ ያ ትልቅ ሰው ገና ሊያገባ ነው ስለተባለ ለመስጂዱ ንብረት አይሰጥም መስጂድ ንብረት እኮ የሁሉም ያካባቢው ንብረት ማለት ነው በጃዙ ጀዛኩሙላሁ ኸይር ነው ባረከላሁ ፊኩም አንድ ወንድማችን ነው የሚጠይቀው እገሌ የሚሰራው ስራ ለሪዓ ነው እገሌ የሚሰራው ስራ ለስሙ ብሎ ነው እያሉ የሚለጣጥፉ ሰዎች እንዴት ይታያሉ በእስላም ያ ሰውዬ በዚህ ምክንያት ኸይር ስራ ማቆሙ ምን ተመክሩታላችሁ ይላሉ ባረከላሁ ፊኩም الشيطان تلقو من نشاو سوتش اللي ما ادناقف نو كم ادناقف باتشو عندو امياورو بك هنا اتسرابلو سويوني كلكلو بياورو من جقره
مي وراب بسو لا راسو في وقت قدات ما عم تعبت كهونه لا إسلام أو دعوة قدات ما عم تعبت كهونه زم بلا يسرى السن دوم بت بتعم قدر بتوراب بس قدر كقد دولة كل اللبت أجر يجيني نميهلو لو ريت بلو جنا سويت شاور بلو خير سرا ما قارت يكون جلو كلو عندنا سويت فرتو ما نتلو بل لا بل كون دزي ميا وروسا وش الله اللي فرق جبات شوال اندزي هالو سويت سيهون إسلام مسرات على باتشو ለእስላ መስራት ባይችሉ እንኳን የሚሰሩት መደገፍ አለባቸው መደገፍ እንኳን ባይችሉ የሚሰሩትን ሰዎች እንቅፋት መሆን የለባቸው አያችሁ ምን ይሃል ደረጃ እንደዘቀጡ የትላይ እንደወረዱ ሌሎቹ እየሰሩ ሌሎቹ እየታገሉ እነሱ የእስላም ስራ እንዳይሰሩ የሚሰሩትን ስማቸውን እያጠፉ ለማደናቀፍና ከዚያ መድረክ እንዲወጡ ማድረግ የጥፋት ጥፋት ነው ስለዚህ መጠንቀቅ ያስፈልጋል እንደዚህ ያሉ ሰዎች ይጠፋሉ ብሎ ግን ማሰብ የለበትም በተለይ ለእስላም ስራ የሚነሳሱ ሰዎች እንደዚህ ያሉ ነገሮች ሊመጡበት እንደሚችሉ ጠብቆ ነው መነሳት ያለበት ጀዛኩሙላሁ ኸይር ነባረከላሁ ፊኩም አንድ ተህታችን ኢትዮጵያ 40 ሺህ ብር ባንክ ክቤት አስገብቼ መጥቼ ነበር ዘካ ስንት ይወጅብኛል ብዙ አመታትን አሳልፈዋል ተላልይ ጀዛኩሙላሁ ኸይር የዘንድሮ 40 ሺህ ብር እና የድሮ 40 ሺህ ብር የተለዩ ናቸው ዋጋቸው ስለዚህ በየጊዜው የዛሬ ለምሳሌ 10 አመት ጀምር 40 ሺህ ብር ካላ በዚያን ጊዜ 85 ግራም ወርቅ በስንት ይገዛ ነበር ብሎ አስቦ ዘካውን በዚያ ነው የሚሰጠው በነገራችን ላይ ከ40 አንድ ነው የሚሆነው ከ40 ብርም አንድ ብር ነው ከ40 ሺህ ብርም አንድ ሺህ ብር ነው ከ40 ሚሊዮንም አንድ ሚሊዮን ነው የሚወጀው ከ40 አንድ ነው እኮ ዘካ ዋጅቡ በገንዘብ ባረከላሁ ፊኩም ጀዛኩሙላሁ ኸይርን ዛሬ የመጨረሻ ጥያቄያችን የሚሆነው አንድ ወንድማችን ነው የሚጠይቀኝ አንድ ወንድሜ የኢስላም ወንድሜ ያገር ወንድሜ የሚሰራው ስራ ሙዘወር ነው የሰዎችን ይጋማ መሸጥ የኒካ ወረቀትን ማሰራት እነዚህ ነገሮች መንጃ ፍቃድን ማሰራት ነው የሚሰራው ይሄን በመስራቱ እሱንስ ምን ተመክሩታለሁ እኔስ እሱ ጋር በበላ በጠጣ እችላለሁ ወይ ሙዓሽራ እሱ ጋር እስልምና እንዴት ይመክራል ይደግፋል ይላል ባረከ ሙዘወር ማለት ውሸት ማለት ነው ውሸት የሚሰራ ሰው ጋር ደግሞ ሙስሊም ውሸተኛ ጋር አብሮ አይኖርም እንደዚህ ያሉ ነገሮችን የሚያሰሩ ሰዎችን ያገኘ ሰው ሙንከር ነውና በራሚንኩም ሙንከረ ፈሊغيره بيدي فإن لم يستطع فبلسانه فإن لم يستطع فبقلبه وليس وراء ذلك حبة خردل من إيمان ነው ሙንከር መጥፎ ነገር ሲሰራ ያየ ሰው ከቻለ በጁ ካልቻለ በመላሱ ካልቻለ ደግሞ በቀልቡ መጥላት አለበት ይሄንን ነገር ለመጥላቱ ምልክቱ ከሱ አካባቢ መጥፋት ነው እሱ ጋር አብሮ እየበሉ እሱ ጋር አብሮ እየጠጡ እሱ ጋር አብሮ እየኖሩ ውስጡን እየጠላሁ ነው ብሎ ማሰብ ግን ራስን ማታለል ነው ቢሆንም ስለዚህ ቢያንስ ቢያንስ መጥፎ ስራ እየሰራሁ ስለሆነ ጓደኞችም ሸሽቹኝ ወንድሞችም ራቆኝ ብሎ እንዲረዳ ራስን ከአካባቢው ማራቅ ያስፈልጋል ጀዛኩሙላሁ ኸይረን ወባረከላሁ ፊኩም ኡስታዝ እርሶን በተናገሩት እኛም በስማ ነው ምንተከማ አላህ ያርገው የዛሬው ፈተዋችን ከዚህ ላይ ያልቃል ወሰላሙ አለይኩም ወራህመቱላሂ ወበረካቱ